በንፋስ ስልክ ላፍቶ ክፍለ ከተማ በሁለት ወረዳዎች ጉቦ ሲቀበሉ የተያዙ የቤቶች ልማት ጽፈት ቤት የሥራ ኃላፊዎች ክስ ተመሰረተባቸው። ሳጅን ደጀን ወልፋታ ዘግቦታል። ዝርዝሩን ሳጅን ኤርሚያስ ዘውዴ ያቀርባል። ተጠርጣሪዎቹ በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 10 እና 6 ቤቶች ልማት ጽፈት ቤት የሥራ ኃላፊዎች ሲሆኑ አገልግሎት ከሚፈልጉ ግለሰቦች ስልጣናቸውን ያላግባብ በመጠቀም ጉቦ ሲቀበሉ በቁጥጥር ስር ውለዋል። አቶ ተስፋዬ ውበቱ የወረዳ 6 ነዋሪ ሲሆኑ አገልግሎት ፍለጋ በሄዱበት አጋጣሚ ጉዳያቸው ቶሎ እንዲፈጸም 200 ሺህ ብር መክፈል እንዳለባቸው መጠየቃቸውን ተከትሎ ከብዙ ድርድር በኋላ 50 ሺህ ብር ቀብድ እንዲሰጡ ተግባቡ። የግል ተበዳይ ወዲያው ለፖሊስ ጥቆማ በመስጠት ተጠርጣሪዎቹ እጅ ከፍንጅ እንዲያዙ አድርገዋል። ወደ አዲስ አበባ ፖሊስ ኮሚሽን ነው ሄድኩት። አዲስ አበባ ፖሊስ ኮሚሽን እናሳወቅኩ። ወዲህ ያኮን አካባቢ ካሉ ፖሊሶች ጋር ግንኙነት አረግ፣ ፌዴራል ፖሊሶችም ተጨምሮበት እነዛ ሰዎች የጠየቁኝን ገንዘብ እሺ ብያቸው ወደዛ ሄድ እነሱም በቁጥጥር ስር ሊውሉ ይችላሉ። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ገለታ ድርሳ እንደተናገሩት በተመሳሳይ በክፍለ ከተማው ወረዳ 10 ቤቶች ልማት ጽፈት ቤት ሁለት የሥራ ኃላፊዎች አንድ ግለሰብ አገልግሎት ፈልገው በሄዱበት ወቅት ገንዘብ ለመጠየቅ ችለዋል። ዋና ኃላፊና ቡድን መሪ ሆኖ ነው ድርጊቱን የፈጸሙት። 200 ሺህ ብር ካልሰጣችሁ በስተቀር ይሄ ጉዳይ ሊፈጸምላችሁ አይችልም በምን 200 ሺህ ብር ነው የጠየቁት። ከ200 ሺህ ነው የግል ተበዳዮች አንድ ላይ ተሰብስቦ ያን እያዋጡ ለመስጠት ስሉ ለፖሊስ ጥቆማ ሰጡ። 47 ሺህ ብር ሲቀበል እዛው በክትትሎች ተይዞ ለቤቶች ኃላፊ ለዋናው ሲሰጡት እዛው እሱም እጅ ከፍንጅ ተያዘ። ሁለቱም ላይ ምርመራ ጠርተናል። ምርመራ ጠርተን ለክፍሉ አቃቤ ሕግ አቅርበናል። ህብረተሰቡ የመንግስት አገልግሎትን በአቋራጭና በማይገባ ክፍያ ለማግኘት ከመሞከር ተቆጥቦ በጥቂት የሥራ ኃላፊዎች አስገዳጅ ሁኔታ ሲገጥማቸው ለጸጥታ አካላት ጥቆማ መስጠት ይገባል ሲሉ አቶ ተስፋዬ ውበቱና ዋና ሳጅን ገለታ መልእክታቸውን አስተላልፈዋል።